ጤና ይስጥልኝ ተመልካቾች፣ እንዴት ናችሁ? በያላችሁበት ቦታ ሰላማችሁ ይብዛልኝ። ዛሬ ደስ የሚል ርዕስ ይዤላችሁ መጥቻለሁ። ዛሬ ከወንዶች ጋር ነው ቆይታ የማደርገው። ወንዶች ይቅርታ አድርጉልኝ፣ ሴቶች ደግሞ የእናንተ ግብዣ ነው። ተመልከቱ፣ እንዲሁም ደግሞ እንድደረግላችሁ፣ እንዲሁም ደግሞ በትዳሪ ህይወት ውስጥ በፍቅር ህይወት ውስጥ ምክር እንደስጠላቸው የምትፈልጉ ሰዎች ኮሜንት ላይ ሀሳብ አስተያየታችሁን አስቀምጥ እያል ዛሬ ደስ የሚል ርዕስ ይዤላችሁ መጥቻለሁ ማለት ነው። ዛሬ የምናወራበት ርዕስ ምንድነው? ሴት ልጅ ለእናንተ ለወንድ ልጅ ምንድናት የሚባለው ማለት ነው። እና ሴት ልጅ ከወንድ ልጅ ምን ትፈልጋለች የሚለው አብረን አለ ማለት ነው። አንደኛ ነገር ሴት ማለት ሁሉም ነገር ናት። እንዲሁም ደግሞ እናትም ሂትም ትውልድ ማስቀጠላ ሁሉም ነገር ናት ማለት ነው። ለምሳሌ ወንድ ልጅ አዝኖ ማንገድ ላይ ቁጭ ቢል፣ ማንገድ ላይ ቢቸገር ሴት ልጅ መታ ትከሻውን ብትነካ አይዞ በርታ ያልፋል ብትል ያ ወንድ ልጅ ይነቃል ማለት ነው ካዘነበት። ምክንያቱም ያቺ ሴት ስጦታ ስለሆነች ሴትነቷ ትልቅ ክብር ስላላት ማለት ነው። ስለዚህ ወንዶች ደግሞ ምንድነው ማድረግ አለባችሁ ለሴቶች የሚባለው አብረን አለ ማለት ነው። ሴት ልጅ ከወንድ ልጅ የምትፈልገው ምንድነው? አብቲ ወይ ደግሞ አንተ የምትሰጣትን ስጦታ ሳይሆን ጊዜ ሰጥታ እንደምታዳምጣት ትፈልጋለች ማለት ነው። ሴት ልጅ ጊዜ ሰጥታ ጆሮ ሰጥታ እንድታዳምጣት ትፈልጋለች ማለት ነው። ለምሳሌ አንተ ዘመዶች አሜሪካ ሀገር ቢሆኑ ስትገናኙ እክሌ ይሄን አይል ብር ላክልኝ፣ ከዚህ ሀገር ይሄን አይል ብል ትራክልኝ ብላ ከእሷ ከምታወራ እሷ የምታወራልክን ነገር ቢሰማ የተሻለ በጣም ለአንተ ፍቅሯ እየጨመረ ይሄዳል ማለት ነው። እሷ ስለ የምትወድክ ለዘመዶቹ ብር ስለላኩልክ ሳይሆን አንተ ስለአዳመጥካት ነው፣ ስለ ጊዜ ሰጥታ ስለምታዳምጣት ማለት ነው። ሁለተኛ ሴት ልጅ ከወንድ ልጅ የምትፈልገው ክብር ትፈልጋለች ማለት ነው። ለምሳሌ እንደዚህ ሴት ስለሆነች አከብራት። ብዙ ጊዜ ምንድን ነው ብዙዎቻችን ትዳርም ይዘን እንዲሁም ደግሞ ተፋቅረን ስንለያይን ብዙ ነገር እናደርጋለን ማለት ነው። ሴት ላይ ብዙ ነገር እናደርጋለን ማለት ነው። ወንድ ልጅ ሴት ላይ እጅ ያነሳል፣ ይደበድባል፣ ጠጥቶ ሰክሮ ቤት ይገባል፣ ብዙ ነገር ያደርጋል ማለት ነው። ግን ሰው ፊት ከምታዋርዳት አንተ ጠንካራ ወንድ ሆና ያችን ሴት ቁጭ ብላ አማክራት፣ በቃ ክብር መስጠት ይኖርብካል ማለት ነው። ምክንያቱም ሴት ማለት እናትህ ናት ማለት ነው። ጠንካራ ወንድ ሴት ልጅ ዝቅ አያደርግም፣ ከፍ ያደርጋታል ማለት ነው። ከራሷ በላይ ያደርጋል፣ ከራሱ በላይ ያደርጋታል፣ ከራሱ በላይ ክብር ይሰጣታል፣ ከራሱ በላይ ደስታ ይሰጣል ማለት ነው። ስለዚህ ሴት ልጅ ማክበር ይኖርባል ማለት ነው። ሶስተኛ ሴት ልጅ ከወንድ ልጅ የምትፈልገው አንተ ማድረግ ያለብህ እሷን የምትፈልገው ሰውነት እሷን ስፈልግ እንዲሁም ደግሞ ስሜት ስነሳብክ ብቻ ሳይሆን ወደ እሷን ለስሜት ብቻ እንዲሁም ደግሞ የወሲብ ብቻ እሷን የምትፈልጋ ከሆነ ይሄ ስህተት ነው። ሴት ስለሆነች መውደድ አለብህ እሷን ማለት ነው። ምክንያቱም ይሄንን ለዚህ ነገር ብቻ መፈለግ የለብክም ማለት ነው። ሴትነቷ ማንነቷ እሷ ማናት ከጎን ያለችው እንዲሁም ደግሞ በዚህ ነገር ብቻ ለሰውነትህ ብቻ መፈለግ የለብክም መውደድ የለብክ። እንዲሁም ሴትነቷ ማንነቷ ማንነቷን አይታ መውደድ አለብክ እንጂ በዚህ ነገር ብቻ መውደድ የለብክም ማለት ነው። አራተኛ ሴት ልጅ ካንተ ለምሳሌ ካንተ የምትፈልገው ማድረግ ያለብክ ነገር ዛሬ ተዋደዳችሁ ወይ ደግሞ ተዋደዳችሁ እንበል ስትዋደዱ ተለያያችሁ እንዳጋጣሚ ማለት ነው። ለምሳሌ እሷ አልፈልግም ብትል የግድ እሷን ማስቀመጥ የለብክም። ነጮች ምንድን ነው የሚለው ካለች ያንተ ናት። ልቧ ከአንተ ጋር ከሆነ የትም ትታ አትሄድክም። ግን ልቧ
አንተ ጋር ከሌለ እሷን በግድ ማስቀመጥ የለብክም። ከሄደች ትሄድ፣ ከተቀመጠች ደግሞ በፍቅር በደስታ ከአንተ ጋር መቀመጥ አለበት እንጂ አንተ በግድ አፈቅረኝ በግድ ከኔ ጋር ሆኝ ብለክ እሷን ማናገር የለብክም ማለት ነው። በሰላም ማሸኛት ይኖርብካል ማለት ነው። የሌላኛው ምንድን ነው? እሷ አንተ ለምሳሌ ዛሬ ሴት ከአንተ ጋር የለችም እንበል፣ ሌላ ሴት ብታይ እሷ ትዳር አላት፣ ባለቤት አላት፣ ፍቅረኛ አላት ማለት ነው። ከሌላ ወንድ ጋር እያያት እሷ ፍቅረኛ ይዛ እያያት እሷን በትዳር ህይወትክ መመኘት የለብክም። ምክንያቱም ያቺ ሴት ትዳር ይዛለች፣ ያቺ ሴት ቤተሰብ ይዛለች። አንተ ደግሞ እሷን ወደ ህይወትክ መመኘት የለብክም። ምክንያቱም እሷ የሌላ ሰው ስለሆነች ትዳርክን ፈታ ከኔ ጋር ሁን አይባልም። ፍቅረኛሽን ትተሽ ከኔ ጋር ሁን ይባላል አይባልም። ምንድነው ማድረግ አለብን? ብትዋደብ እሷን ብታፈቅር ራሱ ባለችበት ህይወት ላይ ባለችበት ፍቅረኛ ላይ ትዳር ስለያዘች ፍቅረኛ ስለያዘች በሰላም እንድትኖር ለእሷ በጥሩ ነገር መመኘት ነው እንጂ ትዳርሽን በትነሽ ፍቅረኛሽን ትተሽ ለኔ ሆኝ ማለት ክልክል ነው ማለት ነው። ስለዚህ ወንዶች እንደዚህ አታደርጉላለ። ሰባተኛ ምንድን ነው? ሴት ልጅ እናትክ እናትና ከእናትነት የበለጠ ነገር የለም። እናትክን አከብር። እናትን የማከብር ወንድ በጣም ጠንካራ ነው፣ በጣም እጅግ ያስደስታል ማለት ነው። እናትክን ስታከብሩ፣ ሚስትክን የምታከብሩ፣ እናትክን አፍ የምታወጣ ከሆነ ምንድነው ሚስትክ ላይ እጅ ታነሳለ፣ አፍን ተከፍታለ ማለት ነው። ግን እናትክን የምታከብር ከሆነ እናትክን እጅግ ደስ የሚያምር እናቴ ዝቅ ብላ ለእናትክም የምታዘዝ ከሆነ እንደዛም ለምስትክም የምትፈልገው ለህይወትክ የምትመጣ ሴትን ክብርን ደስታን መስጠት ትችላለ ማለት ነው። ስለዚህ እናትነት ማለት ሁሉም ነገር ነው። እናትን አከብሪ፣ እናትክን ውደዳት፣ ለእናትክ ድረስ። ምክንያቱም እናታችን ምንድነው እኛ ይዘን ያለን የእናታችን ሰውነት ነው። እናታችን ያንን ቆንጆ ውበት ለኛ ሰጣ። ዛሬ ምንድን ነው ውበቷን አራግፋለች ማለት ነው። ለምን? አንተን ስለወለደች፣ እኔን እናንተን ስለወለደች ማለት ነው። ለእናት ክብር የሚሰጥ ወንድ፣ ለእናት ክብር የሚሰጥ ሰው ሁልጊዜም በፈጣሪ ፊት ማንኛውም ነገር ላይ ይባረካል ማለት ነው። ስለዚህ ተመልካቾቼ ዛሬ ያወራንበት ርዕስ ላይ ብዙ ነገሮችን እንደምታገኙ አምናለሁኝ። ሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ሁላችሁንም በሰላም ያቆይን። ሀሳብ አስተያየት አስቀምጡ። እኔ በኦሮምኛን በአማርኛም ይመጣለሁ እዚህ ቻናል ላይ ማለት ነው። ሀሳባችሁን አስቀምጡ። ቸር ያቆይን። በያላችሁበት ቦታ ሰላም ተመኛውላችሁ። ላይክ ሰብስክራይብ አድርጉ፣ ሼር አድርጉ። መልካም ቆይታ። ቻው ቻው።